በቲፒኤልኤፍ ጊዜ አንድ ሰራዊት ራሱ የጦር የሰሜን አዛዛጅ ምናምን ብቻም ሳይሆን አንድ ሰው ራሱ አንድ ሰራዊት ኮሙኒኬት ማድረግ ይፈቀድ ነበር ወይ? እኛ እንደ ኦሮሞ ናሽናሊስት አንድም ቀን ያማራ ብሔር ጨቁኖናል አላልን። አሁን ኢትዮጵያ ውስጥ በተለያየ አካባቢ የብሔሮች የርስ በርስ ግጭት አለ። ምንጩ ምንድነው ብለ ታስባለ? ከኢሳያስ ጋር ከመካከረው እኩል ወይንም በተሻለ ሁኔታ ከነደብረጽዮን ጋር መመካከር ነበረበት። አሁን የዩኒተሪ ኃይል ረክቷል። በጣም በ2021 ምርጫ ላይ በጣም ረክቷል። የክልሎች ሉዓላዊነት ግን በጦር ነው እንደመፈታት ያለበት ወይስ? ይሄም አንዱ ችግር ነው። አንድ ነገር ብቻ ባጭሩ ልጠይቅና የክልሎች ሉዓላዊነት መረጋጋት ያለበት በህግ ነው በኃይል ነው? በህግ ሲሆን ምንድነው ጋራንቲያቸው? ህጉን በምንድነው የሚያስከብሩት? ማለት ክልሎች እርስ በራሳቸው እንዲዋጉ አይደለም? ክልሎች ዋስትናቸው ምንድነው? በቲፒኤልኤፍ ጊዜ አንድ ሰራዊት ራሱ የጦር የሰሜን አዛዛጅ ምናምን ብቻም ሳይሆን አንድ ሰው ራሱ አንድ ሰራዊት ኮሙኒኬት ማድረግ ይፈቀድ ነበር ወይ? ማለት በቲፒኤልኤፍ በኩል ይለ እኔ ልነገር በቲፒኤልኤፍ በኩል እነዚህ ችግሮች አልነበሩም ማለት አልችልም። ቲፒኤልኤፍ መልሶ ፌደራል ስርዓቱ መቆጣጠር አይፈልግም ብዬ ማመን አልችልም። ምክንያቱም እነሱም ቢሆን እኔም ቤስት ኢንተረስት ሰርቭ የሚያደርገው ከዛ በላይ ይገባኛል ብዬ እማምን ከሆነ ጦሩ ውስጥ ይሄን አል ፕሮፖርሽናል ለኝ ምል ከሆነ አገሪቷን እኔ ነኝ ይሄንን ነገር ያመጣው ምል ከሆነ ምናልባት ወደ ትግራይ ማፈግፈግም ትክጋ አይደለም ብዬ ራሴ ልገመግም ይችላለሁ። ከዛ የተነሳ በላይነት ለማምጣት የሚታገሉት ነገር ይኖራል። ግን መሰረታዊ ችግር ምን እንደሆነ ታቃለ። ይሄ የኢትዮጵያ ፌደራል ስርዓት ወደፊትም ያጨቃጨቀን የሚኖረው በኢህአዴግ አንድ ጊዜ አንድ ፓርቲ አውራ ፓርቲ ሆኖ ሌሎችን አጋር አድርጎ ገዛ። ችግር አልተፈጠረም አልታየም። ምክንያቱም ክልሎች ሁሉ የሱ ዶሜን የሱ ኢንፍሉዌንስ ስር ነበሩ። ፖሊሲ ካንድ ሴንተር ነው የሚወጣው። ሁሉም የክልሎችን ፖሊሲ ሁሉም ወረቀቶች ባንዴ ይወጣና መነጋገሪያ በየክልሉ ምክር ቤቶች ወይንም የኢህአዴግ አራቱ ድርጅቶች በየ ክልላቸው ይሄዱና ይነጋገሩበታል። ይሄ በጣም ሴንትራላይዝድ ሆነ ሲስተም ነው። ኢሴንሻሊ ፌደራልም ልንለው አንችልም እንዲህ አይነቱን ስርዓት። አሁን ችግር የገጠመው ሰፋ አድርገን እንየው ብዬ ነው። ችግር የገጠመው የገዢው ፓርቲ አካል የነበረ ቲፒኤልኤፍ ወጣ፣ ከብልጽግና ሲመሰረት ወጣ። ስለዚህ ፌደራልን መንግስት የሚያስተዳድረው ብልጽግና ነው፣ አንድን ክልል ደግሞ ቲፒኤልኤፍ ያስተዳድራል። በዚህ ጊዜ ውስጥ የፌደራል ስልጣኖች እንዲከበሩ ክልሎች አንዳች ስምምነት ላይ መድረስ ነበረባቸው። የፌደራል ስልጣን ማለት መከላከያውን ከቦታ ቦታ ማንቀሳቀስ የፌደራል ስልጣን ነው። ይሄ ምንም የሚያከራክር አይደለም። የውጭ ምንዛሪ መተመን ምናምን የፌደራል ስልጣን ነው። የውጭ ንግድን መምራት፣ ዲፕሎማሲውን መምራት፣ ኢኮኖሚ ፖሊሲ ከላይ ማውጣት፣ ናሽናል ባንክን ማስተዳደር የፌደራል ስልጣኖች ናቸው። ግን ያልታየው ነገር የተለያየ ፓርቲ የተለያየ ክልል ቢያስተዳድር ይሄ ፌደራል መንግስት እንዴት ነው ፖሊሲዎቹን ኢምፕሊመንት የሚያደርገው? ምንድነው የተፈጠረው? ግን በዚህ ግጭት ውስጥ መንግስት ከቲፒኤልኤፍ ይልቅ ከሻቢያ ወይም ከኤርትራ ጋር የሚያሳየው ስምምነት ለቲፒኤልኤፍ እንደ ስጋት ታየ። ዘንድ ራስን መከላከል ክልሌን መከላከል ነው የሚል አንድምታ ያለው ጦር ማደራጀት መጀመር እና በክልሏ የሚንቀሳቀሰውን ጦር ማስቆም ምናምን ታየ። ይሄ ትክክል አይደለም፣ በፌደራል ስርዓት ምንገዛ አይደለም። ነገር ግን ስጋቶች አሉ ይላል ቲፒኤልኤፍ። ምክንያቱም የፌደራል መንግስት መጥቶ ክልሌን ሊነጥቀኝና የፌደራል መዋቅሩ ሊያጠፋ ይፈልጋል። ለዚህ የፌደራል መንግስትም የማስረዳት ሸክሙ እና የመተማመን እንትኑ መድረስ ነበረበት። ከኢሳያስ ጋር ከሚመካከረው እኩል ወይንም በተሻለ ሁኔታ ከነደብረጽዮን ጋር መመካከር ነበረበት። የኔ ስጋት ካለ የኔን ስጋት ተብላ አርጌ መተማመን መቻል አለብን።
የፌደራሉንም ስልጣን ሳይነኩ የነሱም ስልጣን ክልሎች ደግሞ ቬቶ ፓወር አላቸው በክልላቸው ነግራለሁ ቅድም አንዳንዶች በስተት የፌደራል መቀመጫ ፍንፍኔ ምናምን ሲባል ምራዙ ስተት ነው እኛ ምን እናሳበት አንዱ ፍንፍኔ ላይ ክርክር አንዱ ያስተዳደር ጉዳይ ነው ያስተዳደር ጉዳይ ደግሞ ለፌደራል መንግስት አልተሰጠም የትኛውም መሬት የማስተዳደር ጉዳይ የፌደራል ፕሬዘንስ ግን all over the federated unit አለ መኖር አለበት ምክንያቱም ሀገሩ የፌደራል ስለዚህ ሽሬ ላይ ጦር ይኖራል እዛ ካምፕ ይኖራል ፌደራል ማዋቅር ዛለ ፌደራል መሄድ ሊከለከል አይገባም ግን anyway አሁን እኔ ያነሳው እና ምንድነው ለለይ ፈለኩ የጻቡ ምክንያት የጻቡ መነሻ ምን እንደሆነ አይደለም እንዲሁም እኔ አልደፈደፍኩም እንደዛ እና አልደፈደፍኩም ግን መንግስት ትልቅ ነው ኖ ማለቴ ጻቡ ከዩኒተሪ ካምፕ ብቻ ተገፍቶ የመጣ ሳይሆን ራሱ በሌላ መልኩ ገፊ ምክንያቶች ነበሩ ዩኒተሪ ካምፕ እኮ ሪቶሪኮችን ፍንፍኔ ላይ ያያገነገነ መጥቷል ለነዛም ስጋት የፈጠረውና ጦር መመልመል የጀመሩት እኮ እሱ ይወል ሌላ ቴዎሪስም ልንገባ እንችላለን ራይዚንግ ኤንድ ሩሊንግ ክላስ ብለ ሌላ ውስጥ ማለት ይሄ ሮድ ማፕ ሰተናል የሚሉት ይግምሩ ይሮ ማለት እኮ ይሁን እሱ እኮ በእናንተ ምንም የሚነሳባችሁ አይደለም እና ሮድ ማፕ ሰተናል አይደለም ሮድ ማፕ ብቻም አይደለም አሁን ለምሳሌ በዚህ በኩል ሌላው ወገን የሚያነሳው ሰሞኑን አሁን በጣም አዋራ ያስነሳው ጨዋታል የናንተ አባል ሆነ ኛ ስለ ኦሮሚያ መገንጠል ነው ተብሎ ያ ሪፈረንስ ተደርጎ ብልጽግና ለወር ሲደበደብ ነበር ያው ታውቃለህ ምን ማለት ነው ከዛም አንድ ነገር አንድ ሰው ስለላለው በዚህ በኩልም ሌላ የሌላ ድርጅት ስላነሳ ብልጽግናም በዛ በኩል መተቸት እኔ አግባብነት ያለው አይመስለኝም ነው አንድ ነጥብ ላንሳ አንድ ፓርቲ አቋሞቹ በግልጽ ሊነሱ የሚችሉት ከፌደራሊዝም ጋር ብልጽግና ስለሚታማ ነው ያየሁት አይ ሚን ምርጫ ካምፔን ላይ ነው ትዝ ይል ከሆነ የ2020 ምርጫ ነው መሰለኛል 2021 ነው ብቻ በተለያየ ምክንያት ተሻግሮ እዛ የደረሰው ምርጫ ላይ ብልጽግና ከፌደራሊስት ኃይሎች ብዙም ጫና አልነበረበት ምክንያቱም ወል እሱ ውስጥ መግባት አልፈልግም ለጊዜው ብልጽግና አላሰረም ቢኤም ዲፌንድ አላደርግም እናንተም ግን ስትራቴጂያችሁ ትክክል ነው ይላል ምንም እኔ በወቅቱ ብልጽግና ለመወጠር በጣም anyway you have done a favor for ብልጽግና ብዬ ነው የማምነው ይሄን ነገር አቋሚንም ግልጽ አድርጌያለሁ ብልጽግና በወቅቱ እናንተ እንዳለው በዛን ጊዜ ውስጥ ምርጫ ውስጥ በትገቡ ኖሮ ብልጽግና በጣም ይቸገር ነበር ብያምናለሁኝ እኔ በዛ መልኩ ለማቅረብ ግን ብልጽግና በዛን ጊዜ ራሱ እኮ ኮሚትድ ሆነ ለፌደራሊዝሙ በዛን ጊዜ ራሱ ብልጽግና ፌደራሊዝሙን አፈርሳለሁ አላለም ምክንያቱም ገፍቶ የመጣበት ኃይል በወቅቱ የነበረው የፌደራሊስት ኃይል የሚባለው አይደለም ኦልሞስት ኦሮሚያን እናንተ እንደምትሉት አርሶ አስሮ ወይንም አንዳንዶች እንደምትሉት እናንተ ሰጣችሁት ሙሉ በሙሉ 180 ወንበር ይዞ ነው ሄደው ከዛ ደግሞ የሶማሊያም ለምሱ 50 ቦታ አልተወዳደረም ምርጫ ማለት ችግር የለውም ብቻ ብልጽግና አሸንፎ ነው የገባው ማለት ይቻላል የፌደራል መንግስቱ እንደዛ አይነት ጫና ውስጥ እንኳን ይያለ ጫና የነበረበት ከሌላኛው ወገን ከዩኒተሪ ካምፕ ይያለ ብልጽግና ታማኝነቱም ለፌደራሊዝሙ በዛን ወቅት አላሳየም አዎ በዛ ጋር ይዛሃል እሺ የዩኒተሪ ካምፕ እኮ ጋሻ ጃግሬው ነው በምርጫ እየተፎካከረ ነው በቃ ያለ አለ ዲሞክራሲ ንሽተት በፎርም ተግባብተው ማለት ነው እሱን ያደረጉ ነው አብሮ እየተወኑ አይደለም ፌክ ነው አይዶሎጂ መከራከር ያልፈልግ ኖ እሱ ይወለ መከራከር ቢፈልግ ጀኒውን ቢሆን አላፈርስም ለብሔራዊ ፌደራሊዝሙን አከብራለሁ አላለም ስማኝ እኔ እሱ ስርቤት አዋሽ መልካሳ ድሮ ህርባታ ውስጥ ስለነበርኩ አልሰማሁምትም በጣም የሚያናድደኝ ባርጥ ስለሆነ ማየት አልፈለግኩም እሱን ግን ምን ልፈልግ የመሰለ መከራከር ቢፈልግ ከኛ ጋር መከራከርን ባልጣላ ቆይ አትዝጋ ኤሌመንት አለው አሁን አንተ ለምሳሌ በጣም ያስቸግረኛል ብለህ የምታስበውን ወንድምህን የሆነ ጓዳ ውስጥ ቆልፈህበት ትንሽ ደግሞ የምትስማማውን ለ public ቪጆታ መድረክ ላይ አንተ የተከራከር ተስፈገር ይያልክ ተስማምተ በኋላ ወንበርም ሲያጣ ያመጣ እናንተንም አስሮ ቢሆን ቆያንዴ ብልጽግናኮ እናንተንም አስሮ ቢሆን ወይንም ደግሞ በተለያየ ምክንያት የፌደራሊዝምን በተመለከተ የናንተን አቋም ነው ያራመደው ነው የሚለው እኮ ለዛን ግስ ልክ ለምን መሰለ አሁን የዩኒተሪ ኃይል ረክቷል በጣም በ2021 ምርጫ ላይ በጣም ረክቷል
እንዳሁኑ አይደለም የረከው ለምንድነው ትግራይ ቦምባርድ ተደርኳል የኦሮሞ ነጻነት ግንባር የኦፌኮ የብሄር ድርጅቶች የሚባለው ድምጻቸው ጣፍቷል ስለዚህ እርካታ ላይ ነው የነበረው ከዛ በኋላ ይል ቆይ ከዛ በኋላ ምታመጣው የእንካት ያልፈለካት ፋክት አለች ሌሎችን ግን አይደለም እኛን ሊጋራን ሳይሆን ሌሎች ኡነቶች ለብርትግና ክሬዲት መስጠት ያልፈለከው ፓርት አለ እንዝለለውስ ቆይ ቆይ አንድ ነገር ላንሳለን ጠቅላይ ሚኒስቴሩ የተናገረውን ጠቅላይ ሚኒስቴሩ ያለው ብርትግና ፌደራሊዝምን በተመለከተ ኮምፕሮማይዝ አላደረገም እናንተን አስር ያለው በዚህን ጊዜ እየተወዳደረኝ ያለው የዩኒታሪ ካምፕ ነው ብሎ ለነሱ ፌደራሊዝሙን አፈርሳለሁ ምርጫ ላይ አላለም ይያልኩ ያለውት እቺ ዩኒታሪ ካምፕ እየተፎከራከረው አይደለም በሙድ ተግባብቶ ነው የገቡበት ይያልኩ ነው የተፎከራከረው ነው አስሮለታልና ደስተኛ ነው ሁለተኛ ተቃይ መስተሩ የሚያነሳው ተቹበታል ወደ በጣም አስፈላጊ እቺ ፖይንት አለናት ተቹበታል የሚባለው ኢትዮጵያን ማፍረስ ብንፈልግ ከኛ የተሻለ የለም ብሏል ብንፈልግ ነው ያለው አንፈልግም ነው አዎ ግን ሚዲያ ላይ እንዴት እንዳደረጉት አይታላ ይሄው ጠቅላይ ሚኒስቴሩ ራሱ ጠቅላይ ሚኒስቴር ሆኖ ኢትዮጵያን እናፈርሳለን ያለ ነው ማን ያግደናል ያለ ነው የተባለው ገብቷል ጠቅላይ ሚኒስቴሩ በዚህ ጉዳይ ኦሮሞ ጋር በተያዘው ጉዳይ ጠንቃቃ ነው የምልህ ለዚህ ነው አላለምሱ የኦሮሞን ብሔርተኛ ሪቶሪክ ገስቶ የኦሮሞን ሀገር መሆን ቆይ ላይ ሚኒስትሩ የኢትዮጵያ አንድነት ላይ ጥያቄ አንስተው አያውቁ አያውቅም ስለዚህ በአብዛኛው የሱ ገዢ ሪኦት መደመርን በለው በሌላም ይገለጽ የአዳዊው ሪኦት ነው ብለን ነው ምናው ቆይ የኢትዮጵያ አንድነት ላይ ቆይ አይ እዚህ ጋማ አንደኛ የኢትዮጵያ አንድነትን የሚቀበሉት ዩኒታሪ ካምፕ ብቻም ሳይሆን እናንተ ወዳጅ አይሆናችሁ አብራችሁም ብትሰሩት የነ ዶክተር መራራ እንዲሁም እነት ለመናገር ክሬዲቱ ከኦሮሞ ናሽናሊስት በኩል ለማን ቀድሞ ይሰጥ የኢትዮጵያ አንድነት በተመለከተ ከተባለ ግንድ እንጂ አሚን ቅርንጫፍ እንጂ ግንድ መገንጠል የለበትም ያሉት ዶክተር መራራ አሉ። አሚን ኦኤፍሲ አንድም ቀን ፌደራሊስት ኃይል ነው ራሱን ከፌደራሊዝም ጋር ነጥሎ ማያውቅም በኢትዮጵያ አንድነት ላይም ጥያቄ አንስቶ አያውቅም። ስለዚህ ቆይ ይወለ ስለዚህ ማንኛውም የኢትዮጵያ አንድነት ላይ የማይደራደር ሰው በሙሉ የዩኒታሪ ካምፕ ነው ማለት ፌር አይደለም ይሄ። ስለዚህ ይሄንን ደግሞ ገባኝ ኖ በዚህ በኩልም ደግሞ ብልጽግ አይደለም ማለት ይሄን ወደ እኮ በሽፋን ያለብን አይደለም ላስረዳኔ እሺ አንደስረዳ ለምን አልክ በቃ እኔ ይሄን ነጥብ ላንሳና ታስረዳለ እኔ ማንሳለ ለምን አልክ ከላስረዳና ጥያቄ መደም ፍሬም ላርግና በደም ታስረዳናል አንደኛ የኢትዮጵያ አንድነት ላይ ጥያቄ የማያነሱት ኦሮሞዎች በልጽግና ውስጥ ያሉት ብቻ ሳይሆኑ ጠቅላይ ሚኒስትሩ ብቻም ሳይሆኑ ሌሎች ለማአት ጊዜ ታሰሩ ኢብ ምልጽግናም ያሰራቸው ነጃዋር አይነቶቹ ነበቀለ አይነቶቹ ኢብን ዶክተር መራራም ጭምር ኢትዮጵያ አንድነት ላይ ጥያቄ ያነሱ አይደለም ፌደራሊዝሙንም ደግሞ ያው እንደምታውቀው ነው። ስለዚህ ይሄንን እንዴት አርገህ ነው ሁሉም ሰው የኢትዮጵያ አንድነት ላይ ጥያቄ ማነሳውን በሙሉ ካታጎራይዝ ያደረከው ነው? ያ በጣም ጥሩ ቁልፍ ጥያቄ ነው። እሺ የኢትዮጵያ አንድነትን ደግፋለሁ። ኢትዮጵያ ህዝብ በህር በረሰብ መብቶ ተከብሮ በቁመቱ ልክ አብሮ ይኖር ይሄን ነው የሚደግፈው ማለትና በህር በረሰቦች ራሳቸውን እድል በራሳቸው የማሰል መብት አይሰጣቸው ብሮ መከራከር ሁለቱ የተለያየ ነገር ናቸው። በኦፌኮና በብልጽግና መሃል ያለው እሱ ነው። ምናልባት ያብያ ቃን ብልጽግናን ይገልጻል ብለን ከወሰድን ኢትዮጵያ አንተ ትፈርሳለህ እንጂ ኢትዮጵያ አትፈርስም በመቃብራችን ነው እንደዚህ ነው የሚል ነገር አለ። አብረን እንኖር ማለት አንድ ነገር ነው። ይሻለናል ማለት አንድ ነገር ነው። ነገር ግን ሌላው ይሄን ጥያቄ የሚያነሳ ሁሉ ይበተናል ወይንም አንተ ትበተናለህ ነው ምንድነው ኢትዮጵያ ትበተናለህ አንተ ትበተናለህ እንጂ ማለት በመሰረቱ አንኮንስቲቱሽናል ነው አንቲ ዲሞክራቲክ ነው ይሄ አባባል
ምክንያቱም የህዝቦች ድምጽ እንኳን ቢሆን ሊደቱ እንዳለው አይነት ማለት ነው። ህዝቦች እንኳን ቢፈልጉ ያንን ህዝብ ጨፈጭፋለሁ እንጂ ይሄን አልፈቅድም ማለት ዲሞክራሲያዊ ሂሳብ አይደለም። ስለዚህ እዚህ ጋር ነው ልዩነቱ። እኔ አልደግፈው ግን የህዝቦች ዲማንድ ሆኖ ከመጣ እንተርቴን አረጋለሁ ማለት ዲሞክራቲክ ፕሪንሲፕል ነው። ቀደም የኛን ሳስረዳ እኛ የሮሞን ነጻነት እስከ ነጻ ሀገር መገንባት እንደግፋለን። የህዝብ ዲማንድ ደግሞ ዲሞክራሲያዊ ፌደራል ውስጥ መኖር ከሆነ እንቀበላለን። የኛ ፕሪንሲፕል ለህዝብ ድርሻው ይሰጥ። ስለዚህ ከህዝብ ቀድመ የራስን ፍልስፍና ሌላው ላይ መጫን ዩኒተሪ ካምፕ ነው። ዩኒተሪዎች ናቸው እንደዚህ የሚሉት። አሁንም በመሰረቱ እኮ ይሄንን ህገ መንግስት ራሱ አገራችን ምንድነው ያሉት ነፍሳቸው ይማርን ባልና ፕሮፌሰር መስፍን ለማርያም አንዴ ራይ 2025 የሚል መጽሐፍ ላይ አንብበ ከሆነ ለነገሩ እኔ ኢትዮጵያ የምላት ሀገር አሁንም በግማሽ የለች ማለት ይሄን የምሉት ለ1999 አካባቢ ነው። አሁንም በግማሽ የለችም 2025 ላይ ትጠፋለች የምልምነት አለኝ ብሎ ራዩ ላይ ይናገራል። ምን ማለት ፈልጌ ነው? እነሱ አሁንም ያለችው ኢትዮጵያ እነሱ የሚያልሟት ኢትዮጵያ በግማሽ እንደሌለች ነው የሚያስቡት። ስለዚህ የፌደራሊስት ኃይሎች ነን የሚሉት ኃይል ይሄንን ኃይል አደብ ማስገዛትና ይሄ ኃይል በቁመቱ ልክ እንዲወከል ሁሉ ኢትዮጵያ ውስጥ ያለው አማርኛን በታሪክ አጋጣሚ ስለተናገረ ከተሞች ላይ የተወሰኑ የተለያዩ ማህበረሰብ መጥቶ ከተማ አማርኛ ተናጋሪ ስለሆነ እና ሁሉንም ክልል የማስተዳደር የበላይነት አለን የብልጽም ነው እየተቀነቀነ ያለው። ስለዚህ ይሄንን በልክ ሰሜን ኢትዮጵያም እኮ የብሔር ብሔረሰቦች ነው ቅድም አልጨረስ ነው እንጂ ታሪኮች አሉ። ስለዚህ እዛም ራሱ ከሚገባ በላይ ነው የወሰድከው። ይሄ ደግሞ ታሪክ እና ኃይል በታሪክ አጋጣሚ የፈጠረልህ መዛነፍ ነው። በታሪክ አጋጣሚ የነበረንን የታሪክ መዛነፍ አስተካክለን የምለውን አይወዱትም፣ ይቃወሙታል። ያ ማለት አማራን በዳይ ነው ብሎ መተረክ ነው ይላሉ። የነበረን የተዛባ ግንኙነት አለ ማለት በምን ሂሳብ ነው አማራ ብቻ በዳይ ነው የሚያሰኘው? አይደለም። እኛ እንደ ኦሮሞ ናሽናሊስት አንድም ቀን የአማራ ብሔር ጨቁኖናል አላልንም። ከአማራ ገዢ መደብ የመጣ አለን። በዛ ህገ መንግስት ክርክር ወቅት ቅድም አንድ ያነሳሁት ነገር ነበረ፣ በቂ መልስ የሰጠ ይመስለኝ። አሁን ኢትዮጵያ ውስጥ በተለያዩ አካባቢ የብሔሮች የእርስ በርስ ግጭት አለ። ምንጩ ምንድን ነው ብለህ ታስባለህ? አንዳንዶች ህገ መንግስቱ ነው ይላሉ። መፍትሄውስ? ይኸውልህ፣ ይህን ህገ መንግስት ለማጠልሸት ከሚስደረጉ ሴራዎች ውስጥ አንዱ ይሄ ነው። በየቦታው ሁከትን ብጥብጥን ኦርኬስትሬት ያደርጋሉ፣ ሆን ተብሎ እንጂ በራሱ የተፈጠረ አይደለም። እኔ ወለጋ ኖር ያለው ሰርቻለሁ፣ ወሎ ውስጥ ኖር ያለው ህዝቦች ከራሳቸው ተነስተው አብሮ እየነገዱ አንድ ቤተክርስቲያን እያመለኩ አንድ መስጊድ እየሰገዱ ድንበር አብሮ ጅጊ ምናምን አብሮ እያረሱ እየተረዳዱ በምን ሂሳብ ነው እከሌ እንደዚህ ነው ብሎ የሚነሱት? አይደለም። It is orchestrated. Okay. ይሄን ደግሞ የሚያደርጉት የፌደራል ስርዓትን በማጠልሸት ይሄ ፌደራል ስርዓት ነው ይሄን ያመጣው በማለት አንድ በኩል እሱን ሪቨርስ ለማድረግ ናቸው። ለእንደዚህ ፕራክቲካል ስለመሆኑ ይሄ ነገር ማሳያዎች፣ ለምሳሌ አዳማ ላይ የሆነ ጊዜ ብጥብጥ ነበር። የደህንነት መዋቅር ከኢዜማ ጋር ትልቅ ግንኙነት ያለው ቄሮች ሄዶ ሞባይሉን ቀሙት። ቄሱን ደውሎ ህዝቡን ለውከት የጠራውን ሲጠሩት ቁጥሩ የነብራኑ ነጋ ቁጥር ሆኖ ተገኘ። እና አንተ አሊጌሽን ልትለኝ ትችላለህ። ነገር ግን እነዚህ ነገሮች ለምሳሌ ቡራዩ ላይ የተደረገው ጋሞዎች አሉበት የሚዲያችን መረጃ ለምሳሌ በቴ ባሌለበት በቴን ማሳያዎች ምንድን ነው ስላልከኝ ነው። ጋባኔውል ምን መሰለ፣ አንዳንዴ ኮንሰፕት ላይና ለምሳሌ በቴን ባሌለበት በቴ ነው እንደዚህ የሚያደርገው ብሎ ሲከስ ዝም ብለን አናይምኛ።
ይሄን በቴ ባለበት እንነጋገራለን ስለምንለው ዋናው ነገር ግን አንድ አካል ብቻ አይደለም ይሄ እዚ ኤጀንት ሆኖ የሚሰራው ለምሳሌ ኦነግ በገባ ሰዓት ዋናነት ቡራዩ ላይ ልቀት ተፈጥሯል በዋናነት አንተ ይሄን ነገር ለማጠልሸት ነው እንጂ ናቹራሊ ኦርጋኒክ አይደለም ይሄ ችግር ነው ማለት ሌሎዋል ህዝቦች አብሮ በቀባይ ከዚህ ተጣራሪ ሐሳብ ያላችሁ ጋር እንነጋገራለን ወደ መጨረሻው እየሄድን ነው ግን በጣም አስፈላጊ ነገሮች አሉ እኔ እናንተ እዚህ በመንመካከርበት ወይንም በመንከራከርበት ጊዜ በኦሮሞ ነጻነት ሰራዊቱና በኢትዮጵያ ፌደራል መንግስት ማከል ምናልባት ወይ የተደራደሩ ነው ወይንም ድርድሩ የመጀመሪያው ዙር አርቆ ሊሆን ይችላል ስለዚህ የምትለን ነገር የተለየ መረጃ አለ ወይ ምን ደረጃ ላይ ነው ያለው ጠቅላላ አድርገህ ይሄን ነገር እንደው ብትገልጽልን እኔ ምንም መረጃ የለኝም የተለየ መረጃ በሚዲያ ከመስማት ውጪ እና ድርድር መጀመሩን እናደንቃለን በሁለቱም ወገን የታየው ተነሳሽነትና ቆራጥነት መደነቅ አለበት መቀጠል አለባቸው አሁን ይሄ ተያዘው እንትን አንድ ለውጥ እንደሚያመጣ ተስፋ ያደረግን እየጠበቅን ነው ምናልባት ጥሩ ዜና ልንሰማ እንችላለን ባይሆንም እንኳን እንደተባለው እንደገመት ነው ነገሮች እንኳን አልጋ ባልጋ ሆነው ባልቁ ትሬንዱ መቀጠል አለበት በሌላም ዙር እየተገናኙ እየተደራደሩ ሰጥተው በመቀበል መርህ የፖለቲካን ችግሮች በጠረጴዛ ዙሪያ መፍታት ባህል እናረግ ይገባል ስለዚህ በኦሮሚያ ያለውን ጦርነት በዋናነት የሚያስቆም ከሆነ ለኦሮሞ ህዝብ የዘመናት ጥያቄ የፖለቲካ ፍላጎቱን መልስ የሚያገኝበት ከሆነ ብልጽግናም ወደ ሴንሱ ምን ከሰው ቅድም ያነሳነው ነገሮች ወጥቶ ኦሮሞንም ህዝብ እንደሌላው ህዝብ የተለየ ተጠቃሚ ያርገነን አንልምኛ እንደ ማንኛውም የኢትዮጵያ ህዝብ ያለውን የፖለቲካል ዴማንዱ አስተናግዶ በዲሞክራሲያዊና ህገ መንግስታዊ ማዕቀፍ መፍቴ የሚገኝ ከሆነ በጣም ተጠቃሚ ነው የምንሆነው ደስተኛ ነን እዚህ ይጠንክሩ ይበርቱ ነው የምንለው ዲቴል ኢንፎርሜሽን ግን የለኝም ምን ያህል ይሳካል ብለህ ታስባለህ እንዲሳካስ ደግሞ ምንድነው ማድረግ ያለበት ቁርጠኝነት ነው የሚፈልገው የፖለቲካ ቁርጠኝነት ፖለቲካ ቁርጠኝነት ብቻ ነው የሚፈልገው ከራስ በላይ አልፎ ለህዝብ አሁን ህዝብ ነው እየተጎዳለው ሁላችንም እየተጎዳን ነው ባንድም በሌላም ቤተሰቦቻችን እናችን እየተጎዳ ነው ያገር የኦሮሚያ ኢኮኖሚ እየወደቀ ነው ህዝብ አርሶ መብላት አደጋ እየሆነበት ነው ስለዚህ ከራሳችን አልፈን እና የምንኖረውም ስልጣንም ያዝ ነው ለህዝብ መሆኑን አውቀን ጀኒውን ሆነን ሌላ ሸር ሸፍጥ ምናምን ትተን የሴራ ፖለቲካ ትተን በጀኒውን እንትን ከተነጋገርን በቀና መንፈስ ከተነጋገሩ ይፈታል ብዬ አስባለሁ ቀናነት በጣም ወሳኝ ነው ከራስ አልፎ ለህዝብ ማሰብና ሁሉን ነገር ለህዝብ ቅድሚያ ሰጥቶ መደራደር የተሻለ ውጤት ያስመጣል ብዬ አስባለሁ አንድ የመጨረሻ ጥያቄ ለማቅረብ በቅርቡ በአማራ ክልል በተለይ ከልዩ ኃይል ጋር በተያያዘ ልዩ ኃይል ትጥቅ መፍታት የለበትም በሚል አንዳንድ አካባቢዎች ላይ ማለት አለመረጋጋቶች ተፈጥሯል ትላንትና ደግሞ በጣም በሚያሳዝን መልኩ የብልጽግና የአማራ ክልል የብልጽግና ቅርንጫፍ ጽህፈት ቤት ኃላፊ የሆኑት አቶ ግርማይ ጥጣ ተገልለዋል በአጠቃላይ ከልዩ ኃይል ጋር እና አማራ ክልል ውስጥ እየተፈጠረ ያለው ሞር ፌደራሊስት የሆነ እኮ ነው አማራ ክልል እንዲሁም ከእናንተም ቀድሞ አትሊስት የክልል ልዩ ኃይል አይፍረስ ብሎ ባሁኑ እንደው በግልጽ ካመጹት የአማራ ክልል ነው ያ ፌደራል ስርዓት የራሱ የክልል ፖሊስ እንዲኖረው ይደነግጋል ያ የፖሊስ ኃይል በምን ያህል ቁመት በምን ያህል መሳሪያ ማለት መታጠቅ ያለባቸው መሳሪያ አይነቶች የደነገገ አይመስለኝም ምናልባት ይሄ በቀጣይ ሊሰራበት የሚገባ አይነት ነው በመሰረቱ ግን ልዩ ኃይል የክልል ልዩ ኃይል ፖሊስ ተብሎ እስከተዋቀረ ድረስ ህገ መንግስታዊ አይደለም የሚለውን ሐሳብ እኔ አልገዛውም በግሌ ህገ መንግስታዊ ነው በፖሊስ ማዋቀር ውስጥ እስከተዳደረ ፖሊስ እስከተባለ ድረስ ግን ያ ፖሊስ እስከምን ድረስ ነው
بزاته من أهل ما هو نعلم. يكل لوج لو على لو على وينت بمندن أميرا قعدت أو بلن متاسو ولا مثلا ولا كل لوج أرسل برا ساتجو بايس مامو لو على وينت هاتجو مرة قعدت على بيت بهج غير الله مندي لمن يا جرات بهجم بهايلم ليون يجلان سودان نايت يوبي على مثلا دمبر لاي بايس مامو ياو بعلم you know working model بتورم لفتة يجلان دمبر ماسكبر أهون يالله يعلم مسرة يكل لوش لو على وينت جن بتورنون دي مفترض يالله بتوش إيه ما عنده شجرنا إثيوبيا فيدريشن يقعد تماو شجرنا إثيوبيا فيدريشن بمفك دو بهجنوا ما لك يالله بت بلونا من الساو جن كل لوش بيتوا باور إن الله شو مدينة قال كل لوش براسا شو سلت عليك لو على وين أجا لا على وين أجا بتقولي مفتال لمسالي أمريكا آه كونفدرات ستيتوتش أمريكا ستيتوتش لين نص ما بس أتقال جن ما ترشى لي ما كلا كهيلو ترجع هذا آه جن نبرو بتاريخ قط أمي لمسالي فيلادلفيا لاي ينبرو تقاومونا وبهلا دي سي إن دت مسرت بهونا وهدت لاي سوبيوم بتقولي اللي مي على كوم اللي مو ما كلا كهيو መከላከያው ነው የፌደራልን ተቋማት የተቆጣጠረው ወይም ያመጹት የፌደራል የማደራ ግን ምን እንደሚያደርገው ፍርድ ቤት ፕሬዝዳንቷ ይሄን ነገር ኮሜንት አደረጉ መከላከያው ምን ይጠብቃል ይሄን ነገር እኮ አፈንግጧል ይሄን ማድረግ አለበት ትግራይ ክልል ላይ ማለት ነው ላመጣልህ የፈለኩት ስቴት ኦፍ ፔንሲልቬኒያ ነው የሚባለው የፊላደልፊያ ያለበት በወቅቱ فلادلفيا يه بنسلفانيا ستيت أكالنات يفدرال لغوتادر وينم تقلال ناشنال عرميو پريزنسو يانهال النبرم زالاي كن ستيتو يراسو طور نبرو سلزي يفدرال لون انستيوشن فلادلفيا اللون يفدرال انستيوشن متأبك ينبربت يه بنسلفانيا بوليس نو باي سنس ችግሩን ያመጣው ማለት ነው ከማን ነው የሚጠብቀው ከፌደራል መንግስት አይደለም ከፌደራል አይደለም ያመጹ በጦርነቱ በነጻነት ጦርነት ወቅት የተጎዱ ወታደሮች የተቀነሱ ወታደሮች ነበሩ እነሱ ናቸው ተገቢ ካሳ አልተከፈለንም ብሎ የፌደራል ማዋቅሩን የወረዱት የዛን ጊዜ ክሱ ምን ሆነ መሰለህ ፊላደልፊያ የፔንሲልቬኒያ አካል ስለሆነች የሷን ስቴት ሶቨርኒቲ ጥሶ የፌደራል መንግስት ገብቶ ሊታደገው አልቻለም which means federal rasu makkalakal alchala kazza tanesto no buhala federal ye rasu district rasun emikkalakal district linoru yigabal odemil hedo disin gasto yefetterwat malatno ehilla nasalle yefellekkut mindinno ye state sovereignty emibalo lay bezan saat pennsylvania ka amatsochu gar wogna ye federal mawaqir siwodim zimbla ayechna የፌደራል ኃይሎች ደግሞ እንዳይገቡ የፌደራል የፔንሲልቬኒያን ሶቨርኒቲ መጣስ ሆኖ ነው በዚህ ውጅንብር መሃል ነው ያ ሜስ የተፈጠረው ሶ ከዛ ተመረው ምንድነው ያደረጉት ነው ፌደራል ዲስትሪክት በን ሪጅኖች እንትን የፌደራል ማዋቅሮች በሪጅኖች እጅ መውደቅ የለበት ስለዚህ ከስቴቶች ነፃ ሆኖ ፌደራል ራሱ የሚያስተዳድረው ራሱ የሚጠብቆ ዲስትሪክት ሊኖረው ይገባል ወደምለው ሄዱ ምን ሊፈልገ ነው የአሜሪካን ፌደሬሽን መጀመሪያ ላይ ወደ ኮንፌደሬሽን ነው ወደዛ በኋላ ላይ ነው ወደዛ ነው የሚያደርገው እና ኮንፌደሬሽን ላይ የተወሰነ ያህል ስቴቶች የራሳቸው ናሽናል ጋርድ ኖሯቸው ከማን የሚከላከላሉ ከሌላም ክልል ከእርስ በርስም እንዳይጨፈለቁም ጀመር የሚል ነገር አለ ايه جن بنيا بنيا بجلس اندزي አልተቀመጠን መቀመጥ አለበት ወይ አው ቢቀመጥ ጥሩ ነው ማለት ክልሎች እርስ በራሳቸው እንዲዋጉ አይደለም ክልሎች ዋስትናቸው ምንድነው የነሱ ቤቶ ፓወር በፌደራል መንግስት ለምሳሌ ቅድም አነሳቻለሁ አንድ ፓርቲ ሁሉንም የፌደራል ክልሎች በሚመራበት ጊዜ ይሄ ችግር አልተፈጠረም ለምሳሌ ግን አንድ አስር ፓርቲዎች አስር ክልል ይፈሩ አላዊነት መረጋጋት ያለበት በህግ ነው በኃይል ነው በህግ ሲሆን ምንድነው ጋራንቲያቸው ህጉን በምንድነው የሚያስከብሩት ማለት ቅድም አንተ ያነሳው ነገር አለ
شيرد رول نو فيدراليزم كو يغارا كونه درس امتا عندن كلل مدفتت فلقه لمثاله معنات كذا بوالا حزب ما دفتت كو تاسكتل مترش كو واستنا مندنا مثالاتو نغروتي كو هي تياكي ايه اون انجرس يلا حراري راسل لمكلاكل فيدرال ليو هايل بتاتنا كر تشلالچ وي اتشل ما يدلم مكلاكل مكلاكيا يراسو بينوروم كفيدرال منغستو بلال يون አይችልም አዎ ስለዚህ እንዴት መሆን አለበት ማለት ነው ጠቅመው ክልሉንም ራሱ የሚጠቅመው እስካሁንም ባደረችልን ባየ ነው ተለያየ ቦታ ላይ ልዩ ኃይል አምጽዋል አልቲሜትሊ መከራከያ ሊያሸንፋል ቻለ ለማንኛውም ይሄ ይሄ የህጋችን ክፍተት ሆኖ እና ጥሩ ያያለን ለዛሬው ግን ኩራን ተመልካቾቻችን እስካሁን ድረስ ከአቶ በቴዎር ጌሳ ጋር የኦነግ ፖለቲካል ኦፊሰር ነው በፊት የህዝብ ግንኙነት አላፊ ነበር ከሱ ጋር ነበር አንዳንድ ውይይቶችን ስናደርግ የነበረው ከዚህ ውይይት የተረዳነው ገና ከሌሎች ወገኖች ጋር ሊከራከሩባቸው የሚገቡ ነጥቦች እንዳሉ ነው ተስፋ እናደርገው አቶ በቴዎር ጌሳ ለብቻቸውን ሳይሆን ተቃራኒ ሐሳብ ካላቸው የብልጽግና ሰዎች ወይንም ደግሞ እሳቸው የዩኒታሪስት ካምፕ ከሚሉት ጋር እንዲው ቀርቡ እንደሚወያዩ ነው ለዛሬ ግን በጣም እናመሰግናለን ተመልካቾቻችንን አክብረዚህ ስለመጣ ክብርልን እንላለን ታንክ ዩ አንም ስለጋበዛችሁ አመሰግናለሁ